ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለው ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና እናቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይሄው እዚህ ጋር የምታዩትን ሳምቡሳ በቀላሉ በቤቴ ውስጥ እስከነቂጣው ነው ማለት ነው። እና ሳምቡሳዬን ያዘጋጀሁት በሩዝ ነው። እናንተ በፈለጋችሁት መስራት ትችላላችሁ ማለት ነው። እና አሁን በቀጥታ ወደ አሰራራችን እንገባለን። በቅድሚያ ወደ አሰራሩ ስንገባ ሩዜን እንደዚህ ዘፍዝፌ ያዘጋጅቻለሁኝ። ከዛ በመቀጠል ዘይቴን አድርግና የከተፍኩትን ሽንኩርት እጠብሰዋለሁ ማለት ነው። ሽንኩርታችንን ቆንጆ አድርገን ጥብስ እናደርገዋለን። ይኸው ሽንኩርታችን በጣም ቆንጆ ሆኖ እየበሰለልን ነው። አሁን የምጠቀማቸውን ቅመማ ቅመሞች አድርጋለሁኝ። ስጋ መጥበሻ ብላክ ፔፐር እንዲሁም ደግሞ ትንሽዬ ለከለር እንዲሆን እርድ እጠቀማለሁ ማለት ነው። በጣም ትንሽ ነው እርድ የምጠቀመው። ከዛ በደንብ አድርገን እናቁላለዋለን። እነዚህ ጥብስ እናደርገዋለን በዘይቱ። ይሄው ሽንኩርታችን እንግዲህ እንደዚህ ሆኖ ቆንጆ ሆኖ እየተጠበሰልን ነው። አሁን ደግሞ ጨው አደርግበታለሁኝ። ሩዙ ላይ ጨው ስለማላደርግ ያው እዚሁ ነው ማደርገው ማለት ነው፣ ለሩዙ የሚበቃኝን ያህል። ከዛ በደንብ አድርገን አሁንም እንደዚህ እሽት እናደርገዋለን። አሁን እንደምታዩት ሽንኩርቱ በጣም ቆንጆ ሆኗል። ስለዚህ አሁን ሩዛችንን የዘፈዘፍነውን ሩዝ ጥፍ አድርገን እንጨምረዋለን ማለት ነው። እኔ ሩዝ አልቀቀልኩም፣ እዚሁ አብሬ ነው የማበስለው። ያው ሩዜን እንደዚህ ጥፍ አድርጌ ጨምረዋለሁኝ። አሁን በደንብ አድርግና ሩዙን ጥብስ አድርገዋለሁኝ የተወሰነ ደቂቃ ከቁሌቱ ጋር በደንብ እንዲዋሃድልኝ ማለት ነው። እንደዚህ አድርገን በደንብ አድርገን ጥብስ እናደርገዋለን። በደንብ ከጠበስ ነው በኋላ እንዲበስልልን ውሃ እናደርግና እንከድነዋለን ማለት ነው። እኔ አሁን 2 ኩባያ ውሃ አደርግበታለሁኝ። 1 ከግማሽ ኩባያ ሩዝ ነው የተጠቀምኩት። የሚያንሰው ከሆነ አንዳንዴ እንደየሩዙ ይለያያል ውሃ የሚጠቀመው መጠን ማለት ነው፣ የሚበስልበት ፍጥነት። ስለዚህ ልክ እንደ ፍጥነቱ እናየዋለን። አሁን ሩዛችን እስኪበስል ይኸው እዚህ ጋር ዱቄት አዘጋጅቻለሁ። አምብሊች ኦል ፐርፐስ ዱቄት ነው። እሱን 1 ኩባያ ከግማሽ ዱቄት ተጠቅሜ እሰራለሁኝ ቂጣዬን ማለት ነው። ይሄ ግማሽ ኩባያ ነው፣ በሱ 3 እጠቀማለሁ ማለት ነው። እና እንደዚህ አድርጌ በደንብ ዱቄቴን አጣራዋለሁኝ መጀመሪያ ላይ። ያው እንግዲህ ዱቄቴን 1 ኩባያ ከግማሽ ካደረኩኝ በኋላ ግማሽ ማንኪያ ጨው እጠቀማለሁኝ። ከዛ አዋህዳቸዋለሁ። ያው እንደዚህ ካዋሃድኩኝ በኋላ ውሃ አድርጋለሁኝ። ውሃ ብዙ አታድርጉ፣ ከ1 ኩባያ የሚያንስ ውሃ ነው ያደረኩት። እና እንደዚህ በሚክሰር አቦካዋለሁኝ ማለት ነው። ከቦካ በኋላ እንገናኝ። ይኸው አሁን ደርሶልናል እንትኑ ሚክሰሩ አብክቶት እና ይሄን ይመስላል እንትኑ ሊጡ። ብዙም አልደረቀም፣ ብዙም ለስላሳ አይደለም። መካከለኛ አድርጌ ነው ያቦካሁት ማለት ነው። ከዛ እንደዚህ አድርገን እንቆራርጠዋለን። እኔ 1/6 ቦታ ነው የምቆራርጠው። ይኸው እንደዚህ 6 ቦታ አድርግና ቆራርጠዋለሁ። ከዛ በኋላ እንደዚህ በደንብ አድርገን እናለሰልሰዋለን በእጃችን። እንደዚህ ስናለሰልሰው ቆንጆ ነው የሚሆንልን ቂጣውን ስንሰራው ማለት ነው። እና ሁሉንም እንደዚህ እያደረግን እናለሰልሳለን፣ ስሙዝ ይሆንልናል እንደዚህ ስናለሰልሰው።
ايوه اهو ሁሉንም ማለስልሰናል እንደምታዩ። ስለዚህ አሁን በቀጥታ ወደ መዳመጥ እንገባለን ማለት ነው። እንደዚህ ያደረግን መዳመጫ ቆንጆ አድርገን እንዳምጣለን። መዳመጫ ከሌላችሁ ደግሞ ሌሎች ነገሮችን ክብ ነገሮችን መጠቀም ትችላላችሁ፣ ጽድት አድርጋችሁ ማለት ነው። እና ይኸው መጀመሪያ ላይ ብዙ አናሰፋው፣ መጨረሻ ላይ አብረን ደራርበን ስለምናሰፋው ማለት ነው። ይሄው እንደምታዩት ይሄን ያህል አደርግና ሁሉንም ልክ እንደዚህ እያደረኩ ነው ማለት ነው የምዳምጠው። አሁን ሁለተኛውንም ልክ በዚህ ሳይዝ አድርጌ ዳምጠዋለሁ እና ሁሉንም ልክ እንደዚህ በዚህ መጠን እያደረግን ሁሉንም ያለንን እንደዚህ አድርገን እንዳምጣለን ማለት ነው። ከዛ በኋላ እኔ አሁን ላይ ዝም ብዬ በዱቄት ስላለው ዝም ብዬ እደራርበዋለሁኝ እንደዚህ እያደረግኩኝ። ከዛ መጨረሻ ላይ ግን ስንደራርበው ዘይት ማድረግ ስላለብን በዚሁ አንዳምጠውምና ልክ እንዲህ እያደረግን አሁን በዱቄት ብቻ መደራረብ እንችላለን። አሁን ይኸው ሁሉንም ዳምጬ ጨርሻለሁኝ። የመጨረሻዎች ናት እና ይኸው አሁን ዘይት እየቀባው ሌሎቹን ወደዚህ እደርባቸዋለሁ ማለት ነው። አሁን የደራረብኳቸው እንደነገርኳችሁ ዱቄት ብቻ ተጠቅሜ ነው። ስዳምጥ ዱቄት ስላለው ችግር የለውም ብዙም ሉት ስለሌለው እና አሁን እንደዚህ እያደረግኩኝ አብሬ እደራርባችኋለሁ። ሁሉንም መሀል መሀል ላይ ዘይት ማድረጋችሁን አትርሱ። አለያ መጨረሻ ላይ ጨርሰን ካበሰልን በኋላ ስንለያየው አይለያይም፣ እዛው ተጣብቆ ነው የሚቀረው እና እንደዚህ እያደረግን ዘይታችንን ማዳረስ አለብን ማለት ነው። አሁን ሁሉንም እንደዚህ እያደረግኩኝ እደራርባችኋለሁ። አሁን እንደምታዩት ይሄ ሁሉንም ደራርቤ ጨርሻለሁኝ። ስለዚህ የመጨረሻውን ደግሞ እንደዚህ ከደራረብኩኝ በኋላ አንድ ላይ ተያይዘው እንዲሄዱልኝ ነው እንደዚህ በእጄ የማስተካክለው ማለት ነው። እንደዚህ ጠርዝና ጠርዙ በደንብ አድርጎ እንዲያያዝ እንደዚህ በእጃችሁ ብታስተካክሉት የበለጠ እንደዚህ አንዱ ወደ ኋላ አንዱ ደግሞ ወደፊት ምናምን አይሄድም እና ቆንጆ ሆኖ እንዲሄድልን በእጃችን መጀመሪያ ማስተካከላችን ጥሩ ነው። ስለዚህ አሁን ይህን ያህል በእጄ ካስተካከልኩት በኋላ በቀጥታ ወደ መዳመጫ ሄዳለሁኝ ማለት ነው። እና ዱቄት አደርግበታለሁኝ እንዳይዝብኝ። አሁን እስከምንፈልገው ቅጥነት ድረስ እንትን ማለት እንችላለን፣ ማሳሳት እንችላለን። በጣም ከሳሳም ያው እንደምታውቁት ወይ በጣጥስብናል መጨረሻ ላይ በጣም ከሊሚቱ ካሳለፍን ማለት ነው። በጣም ደግሞ ከወፈረም ያው ሳምቡሳ አይመስልም። ስለዚህ እንደ ትክክለኛው የሳምቡሳ ቅርጽ እንዲይዝልን አድርገን ነው ማለት ነው እንደዚህ የምንዳምጠው። እና የኔ ኦልሞስት ወደ መብቃቱ ነው። ይህን ያህል ካደረግኩት ይበቃዋል። አሁን መጀመሪያ እንደዚህ ጠርዝ ጠርዙን እንደዚህ በትክክል ስትሬት እንዲሆንልኝ ነው እኔ የተጠቀምኩት። የፈለጋችሁትን ነገር መጠቀም ትችላላችሁ። እንደዚህ ስትሬት እናደርግና እንቆርጠዋለን ከአራቱ ማዕዘን በኩል ማለት ነው፣ ቆንጆ ቅርጽ እንዲኖረው። ይኸው እንደዚህ አድርጌ አራቱንም እቆራርጣለሁኝ ማለት ነው። ዳርና ዳር ያሉትን እነሱን ለሌላ ነገር መጠቀም እንችላለን። እህላችንን ማባከን አይጠበቅብንም። ይኸው እንደዚህ ቆራርጬ ካስተካከልኩት በኋላ አሁን በምፈልገው ርዝመትና ስፋት እከፋፍለዋለሁኝ ማለት ነው። እኔ ልክ እንደዚህ ከተሬን ተጠቅሜ ይኸው እንደዚህ አድርጌ ለአራት እከፍለዋለሁኝ። እኔ በፒዛ መቁረጫ ነው የምጠቀመው። ልክ በፒዛ መቁረጫ ልክ አድርጌ ነው እንደዚህ ያደረግኩት።
ስለዚህ እንደዚህ እየለከሁኝ ለአራት ቆራርጥዋለሁኝ ማለት ነው። ይሄው አራት ቦታ ኩላ አድርጌ ቆርጫለሁኝ። ቆንጆ የሚያምር ቅርጽ ነው ይዛን የሚኖረው። ስለዚህ አሁን የማበስልበት ትሪ ስላለኝ ትሬ ላይ የቆራረጥኩትን እንደዚህ አደርጋለሁ ማለት ነው። ከዚህ በኋላ ሌላ ብዙ ስራ አይጠብቀንም፣ ምክንያቱም እዚህ ጋር ስላቀለል ነው። በጣም በቀላሉ መለያየት ብቻ ነው ማለት ነው። ካሁን በኋላ ያው እንደዚህ ካደረግን በኋላ ለአንድ ለአስር ደቂቃ ኦቨን ላይ እናበስለዋለን። ኦቨን ላይ እስኪበስል ይኸው እንደምታዩት ሩዙ እንደዚህ በስሎልኛል። ቆንጆ ሆኖ ነው የበሰለው። ስቲም አድርጌዋለሁ በደንብ አድርጌ። ስለዚህ አሁን የተከተፈ ቃሪያ አለኝ፣ እንደዚህ ድቅቅ አድርጌ ከትፈዋለሁ። እሱን ጨምርና አዋህዳለሁ ማለት ነው። አሁን ቆንጆ አድርገን እንደዚህ የሚቀረው ውሃ ምናምንም ካለው ጥብስ አድርገን ውሃውን ማስመጠጥ መቻል አለብን። የኔ እንደምታዩት ውሃ የለውም፣ ቆንጆ ነው። ፍርፍር ያለ ሆኖ ነው የበሰለልኝ እና ጭምቅ ካለ በኋላ ምሳት ስለሚያገኘው በጣም ይጨማለቃል። ስለዚህ እንደዚህ በዚህ መጠን ብታበስሉት አሪፍ ነው። ሩዝም ቢሆን ምስር ልክ የመጨረሻውንም እንትን ሙቀት እንዳለ መዘንጋት የለብንም ማለት ነው። እና ይኸውላችሁ እንደዚህ ይበቃዋል ሩዜ። ይኸው ሩዜን አሁን እንደዚህ ሳህን ላይ አድርጌ አዘጋጃለሁ ማለት ነው ለመስራት። ይኸው ቂጣውም ደርሶልናል። እንደምታዩት ቆንጆ ነው በጣም እንደዚህ ተነፋፍቶ ነው እንትን ያለው። ስለዚህ አሁን መለያየት ነው። እያንዳንዱን እንደዚህ እያደረግን ቀስ አድርገን ሳንበጣጥስ እንለያያለን ማለት ነው። ይኸውላችሁ በጣም አሪፍ ነው። ብዙም አልሳሳም፣ አልወፈረምም። ቆንጆ ሆኖ ነው የደረሰልኝ። ይኸው ስለዚህ እንደዚህ እያደረግን ሁሉንም እንደዚህ እንለያያለን። አሁን አንዱን ነው ያሳየኋችሁ፣ ስድስት ቦታ ስለነበር ስድስት ሆኖ ወጥቷል። ሁሉንም ለይቻቸው በላስቲክ እንደዚህ ሸፍኜ አቆይቸዋለሁ ማለት ነው። አሁን ደግሞ ማጣበቂያችንን እንደዚህ እንበጠብጣለን። ይኸውላችሁ አሁን እንደዚህ ሁሉንም አዘጋጅቻለሁ። ስለዚህ በቀጥታ እንጠቀልላለን ማለት ነው። ማጣበቂያም አለን የሚገባውም ሁሉም ነገር ስላለን ምንም ችግር የለም። ይኸው እንደዚህ እያጠፍን ክፍተት ማኖር የለብንም፣ ምክንያቱም ዘይት እንዳይጠጣብን ማለት ነው። እና እንደዚህ የምንፈልገውን ያህል እያደረግን በደንብ አድርገን ዘይት እንዳይገባበት እንደዚህ ጥንክር እያደረግን እንጠቀልለዋለን። ይኸው እንደምታዩት ጠርዝና ጠርዙ ቆንጆ ሆኖ ነው ሁኔን ያለው። ልክ እንደዚህ አድርጋችሁ ነው መጠቅለል ያለባችሁ። ያላችሁ የሚያምር ቆንጆ ሆኖ ነው የተጠቀለለው። እንደዚህ እያደረግን ሁሉንም እንጠቀልላለን ማለት ነው። የተወሰነውን ያው ለእናንተ ለማሳየት ያክል ነው እያሳያችሁ ያለሁት። እንደዚህ እያደረግን ሁሉንም እንጠቀልለዋለን ማለት ነው። ያው ጠርዝና ጠርዝ ላይ ያለውን እንደዚህ እያደረግን ቆንጆ አድርገን ውበት እንሰጠዋለን። ከዛ ያው ሌጡን ስጠብተን ስንጠቀልለው ቆንጆ ነው የሚሆነው፣ ይጣበቃል። ምንም አይነት ዘይት ውስጡ አይገባበትም ማለት ነው። የዛኔ ጤናማ የሆነ ሳምቡሳ ነው የምንሰራው። ያላችሁ ቆንጆ ነው በጣም ነው የሚያምረው። ሁሉንም እንደዚህ ጠቀልልና እንገናኛለን። ይኸውላችሁ የምታዩትን ይመስላል። እንደዚህ ጠቅልዬ ጨርሻለሁ። አሁን ይኸው ዘይቴን እሳት ላይ ጥጃለሁኝ። ዘይቱ እየጋለ ስለሆነ ሳምቡሳዬን ጨምሬ እጠብሳለሁ ማለት ነው። ያው በተቻለ መጠን ለማፍጠን ሞክር ያለሁኝ ትንሽ ረዘም ስለሚል ነው ቪዲዮ እናላችሁ። ይኸው የምታዩትን ይመስላል። ቆንጆ ነው። ሲበስል ደግሞ እናየዋለን። እንደዚህ በአንድ ሳይድ ሲደርስ ብንገለብጠው አሪፍ ነው። ይኸው አሁን እንገለብጠዋለን ማለት ነው፣ እንዳያርብንም። እንደዚህ ቀላ ያለ ሆኖ ሊደርስ አሪፍ ነው። ሰዓት ራሱ አይፈጅም፣ ቶሎ ነው እንደዚህ ለመጥበስ ጊዜ አይፈጅም፣ ቶሎ ነው የሚደርሰው። እና
አጀላ እንዳትሉት ያረባችኋል እንደዚህ ተወት ካደረጋችሁት ማለት ነው። እና እንደዚህ ያስተካከልን እንጠብሰዋለን። አሁን እንደዚህ እየደረሰ ነው የሚደርስ የደረሰውን ደግሞ ቶሎ ቶሎ ማውጣት አለብን ማለት ነው። እና ዘይት ይዘን እንዳንወጣ እንደዚህ ኖርማሊ የዘይት ማንጠፈፊያ ቢሆን አሪፍ ነው የምንጠቀመው። እንደ ወንፊት ነገር ወይም ደግሞ ፔፐር ተጠቅመን በፔፐር ዘይቱን ማስመጠጥ አለብን ማለት ነው። ያው እንደምታዩት ቆንጆ ነው በጣም። ይኸው እንግዲህ አሁን አንደኛውን ዙር እንደዚህ አድርጌ ጠብሸዋለሁኝ። አሁን ደግሞ ሌላ ላይ እሱንም ጠብሳለሁ ማለት ነው። እና ዘይቱን በጣም ማጋልም የለብንም። ኖርማሊ የምንፈልገውን ያህል ነው። ማክሲመም ካደረግነው በጣም እንትን ይልብናል፣ ከሽ ከሽ እንዳይል ያደርገዋል እና ይለበልበዋል። ስለዛ የተወሰነ እንትን ማለት አለብን ማለት ነው። ቀዝቀዝ ማድረግ መቻል አለብን። በጣም ደግሞ ከቀዘቀዘ ዘይቱ ኖርማሊ ስለሚገባ ውስጥ ዘይት ይጠጣብናል እና የምንፈልገውን ያህል መጥነን መጥበስ አለብን ማለት ነው። አሊያ መጥበሻዎቹንም መጠቀም ይቻላል። እኔ እንደዚህ በደንብ ለቪዲዮ እንዲመቸኝ ብዬ ነው በዚህኛው የጠበስኩት ማለት ነው። መጥበሻ ከሆነ በቀላሉ አጀስት ስለምናደርገው ብዙ እንትን አይልብንም። እና የሁላችሁ የሁለተኛው ዙርም እንደዚህ ሆኖ ደርሷል ማለት ነው። ሁሉንም አንድ ላይ እንደምታዩት ይህንን ይመስላል። በጣም ቆንጆ የሚያምር እንዲሁም በጣም የሚጣፍጥ ሳምቡሳ ነው ማለት ነው የሰራሁት። እንደምትወዱት ተስፋ አደርጋለሁኝ። በጣም አሪፍ ነው፣ ትወዱታላችሁ። ከወደዳችሁት ደግሞ ላይክ ማድረግን አትርሱ። እንዲሁም ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በኮመንት መስጫ ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እንደ ሁል ጊዜ እመልሳለሁኝ። ሀሳባችሁንም አስተያየቶቻችሁንም እንደዛው ደስ እያለኝ ይቀበላለሁ። በጣም ገንቢ ሀሳቦች እየሰጣችሁኝ ነው። በጣም ነው የማመሰግነው። ደስ ይላል በጣም እንደዚህ እየተባበረን ስንሄድ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። ባይ ባይ ወዶቼ።